መቼም ስለ ጃፓን ካወራን በቴክኖሎጂ በአለማችን ላይ አንደኛ ባትሆንም አንደኛ ሆና እየመረች ነው። በአንድ ወቅት ምን ተሰራለች? የሰው ማንነትን የሚገልጽ ሚዛን ተሰራለች። እብላዩ ላይ ጉብ ሲባል የሰው ማንነትን ቁልጭ አርጎ ነው ሚዛኑ የሚናገረው። ከተለያዩ ሀገራቶች ያሉ ፕሬዝዳንቶች ይመረጣሉ። የመጀመሪያው ፕሬዝዳንት ከአሜሪካ ጆርጅ ቡሽ፣ ከሁሌላው ሀገር ደግሞ ከራሻ ፑቲን ይመረጣሉ። በሁለት በሶስተኛው ጊዜ የሚመረጡት ከአፍሪካ ጭንቅላታቸው ትልቅ ነው ተብሎ ተመርጠው ኢሳያስ አፈወርቄ ይቀርባሉ። ሶስቱ ተመርጠው ጉዞ ወደ ጃፓን ይሄዳሉ። እዛም ሄደው ሶስቱም ይቀመጣሉ የክብር ቦታቸው ላይ። ሰውም ሌላ ነው፣ አዳራሹ ሞልቷል። የመጀመሪያው ሚዛን ላይ የሚወጡት የአሜሪካው ፕሬዝዳንት ጆርጅ ቡሽ ሚዛኑ ላይ ወጡ። ሚዛኑ ላይ ሲወጡ የእሳቸው ማንነት የሚገልጸው ካፒታሊስት ብሎ ሲጽፍ በእውነት ጃፓን ተጨበጨበና ተሞገሰች። ሌላ ሚላም ተደረገ። በእውነት ነው የምላችሁ፣ በቃ ሌላ ሌላ ሆነ ጃፓን ውስጥ። የሁለተኛው ፕሬዝዳንት የራሻው ፑቲን ሚዛኑ ላይ ጉብ ሲሉ ኮሚኒስት ብሎ ጻፈላቸው። ጃፓን አሁንም ተጨበጨበና ተሞገሰች። በቃ ሌላ ሆነ አልኳችሁ አዳራሹ። በሶስተኛው አፍሪካን የወከሉት ኢሳያስ አፈወርቄ መጡ። ሚዛኑ ጋር ደረሱ። የመጀመሪያ አገራቸውን ገና ሲያወጡ ሲናዩት በኩራት አይ ካፒታሊስት ወይ ኮሚኒስት ቢለኝ ነው አሉ። ተመልሰው ከረባታቸውን አስተካክለው እስቲ ቆይ ደግሞ ልሞክር ብለው አሁንም ይሄኛው ንግራቸውን ሲያስነኩ ሲናዩት አይ በቃ ከሁለት አንዱ ቢለኝ ነው ብለው ጀንተል ብለው ሁለት እግራቸውን ጉብ አደረጉት ሚዛኑ ላይ ኮንፊውዝድ